በመባል ይታወቃለሁ። ክላስ ኦፍ 1997 ነኝ። ስለመረጣችሁኝ እጅግ በጣም አርጌ አመሰግናለሁ። አይ ላቭ ናዝሬት። ናዝሬት የትምህርት ቤቴ ቢሆን አንድ ጊዜ በመዘመር ጀምራለሁ። ናዝሬት የትምህርት ቤቴ ያደኩብሽ የተማርኩብሽ ኑሪ ለዘላለም እንደኮራሁብሽ። እና እኔ ናዝሬት ስኩል ውስጥ እንግዲህ ከአምስት ዓመቴ ጀምሮ እስከ 12ኛ ክፍል እዛ ነበርኩና ሌላኛው ቤቴ ማለት ትችላላችሁ። ከጥግ እስከ ጥግ ከዳር እስከ ዳር ድረስ አውቀዋለሁ ናዝሬት ስኩል። ከምታስታውሻቸው ነገሮች ውስጥ ካላች ብላችሁኛልና አንደኛ ያው መዝሙሮቻችን ናቸው። እንደ አንዱ ነው እንደገና ስፖርት ልንሰራ ልንጫወት ስንሄድ በየትምህርት ቤቱ ድሮ ውድድር ማኖር ነበርና የቮሊቦል ቲም ውስጥ ነበርኩኝና ያው ሁሉ ሰው ሊደግፍ ስለማይችል ተጫዋቹ ደጋፊም ሁሉ በመሆን ነው እዛች አረንጓዴ መኪና ውስጥ ተጭነን የነበረውና እዛ ምንላቸው አንድ መዝሙር ደግሞ አለ። ላጥ ላጥ ደርጎ ይበላል ድንች ዋንጫው እንደሆነ የናዝሬት ልጅ ነች እንል ነበረ። ይሄኛው ሁለተኛው መዝሙራችን ነው። እንደውም ልበላችሁ ጨዋታችን ፔፕሲ ስንጫወት ካሪ የሆነ ነገር ማናረገው ማንጫወተው ጨዋታ አልነበረ። ሌላው ደግሞ ማርች 8 የሴቶች ቀን ምክንያት በማድረግ ምንዘምራት መዝሙር ነበረች። ምንድን ነበር የምትባለው እሷ መዝሙር? አስተምራችኋለሁ ልጆቼ ሁላ። ምን ነበር ብዱጂዬ? ሴት በሴትነቷ ትከበር፣ ሴት በሴትነቷ ትከበር ትከበር፣ አለሷ ለመኖር አይቻልምና ከሴቶችም ታጋዮች አሉን ታጋዮቻችን በምን ያንሳሉ እንጃ ምን ነበርና በጣም ነበር የምንወደው እሱ ሁላ። ሌላው በቃ ብዙ ጨዋታዎች አሉን። አስተማሪዎቻችንን እጅግ በጣም ላመሰግናቸው እንዳለው እኔ ፍሪ ፔሪየድ የሚባል ነገር በብዛት አልነበረም። አስተማሪዎቻችን ተዘጋጅተው ነበር የሚመጡት። እኛን እውቀት ለማስጨበጥ የማያደርጉት ነገር የለም ነበር እና አስተማሪዎቻችን በሙሉ እጅግ በጣም አድርገን እናመሰግናለን። ሌላው እዛ ትምህርት ቤት በነበርሽበት ጊዜ ራስሽን እንትን ያልሽበት ያዳበርሽበት ነገር ምንድን ነው? እንደምታውቁት ስቴጅ ላይ ወርድ ነበረ። ዩኒቨርሲቲ ከገባሁ በኋላ ቲያትር አርትስ የተማርኩት እና ከስቴጅ አልወረድኩም ማለት ነው። እና ከታች ጀምሮ እንደፈለግ እንድንሆን ራሳችን እንድንገልጽ ክሪኤቲቭ እንድንሆን በጣም ያግዘን ነበር ትምህርት ቤቱ። እና ይህን ነገር እንግዲህ እስካሁን ድረስ የምንጠቀምበት ነገር ነው። አሁን ኮሚኒኬሽን ላይ ነኝ ያለሁት። ለናዝሬት ስኩል የምትመኘው ነገር ምንድን ነው ላላችሁት፣ በጣም በቃ የጎለበቱ ሴቶች ልጆች እንዲወጡበት፣ ራሳቸውን የሚያውቁ ሴቶች ልጆች እንዲወጡበት፣ ከልጅነት ወደ አደልቱት የሚወጡበት፣ ያን ትራንዚሽን ፐርፌክትሊ የሚያርፉበት ቦታ ነው ናዝሬት ስኩል። እና ፍላጎታቸውን ራሳቸውን አካባቢያቸውን በደንብ አድርገው የሚያውቁ ሴቶች ልጆች የጎለበቱ ኢምፓወርድ የሆኑ ሴቶች የሚወጡበት ትምህርት ቤት እንዲሆን እመኛለሁ።